ለራሱ ለዳኒ ይመቻው። ይሄ በሰበሰ ረሱላላ ማለት ነው። ያቺ ረሱላላ የጀማ ሙስሊም ሰላም አለይኩም አክባርኩም አና ማውጉ ደብል ዱባይ በጣም ትንጫጫላችሁ በጣም ትንጫጫላችሁ። መጀመሪያ መብትና ግዴታ በደንብ ወቁ ሙስሊሞች ኦኬ። ነብዩ መሐመድ ወይም ረሱላላ የሚሉት በቁርአናችሁ ላይ ተጻፈ 11 ሚስቶችና ባንድ ምሽት ባንድ ለሊት ከ11 ሴቶች ጋር ተገናኝቷል። ረሱ መሐመድ የ9 አመት ልጅ ለአቅመ አዳም ያልደረሰች ጋር ግንኙነት ስላደረገ ከ11 ሴቶች ጋር ባንድ ለሊት 11 السلام عليكم ورحمه الله وبركاته ودنا يتكبراچو يموبي ميديا بيتسب እንዲያውም ክርስቲያን ወገኖቻችን ሰላም ብያለሁ። እንግዲህ ረሱላችን መሳደብ እነዚህ ሰዎች አሁንም አላቆሙ። እንዲያውም አንዷ ወጣ አና መውጁዳ ፉ ዱባይ ያ ሙስሊሚን اسمعوا ይያለች እዛ ቁጭ ብላ በጣም ሚዘገንን በጣም ሚያስጠላ ስድብ የሰው ልጅ እንደዚህ አይነት ስድብ ካፉ እንዴት ይወጣል? ምን አይነት አስተዳደግ እንዳደገች አላቅም። ሐስቡናላህ ወኒዕመል ወኪል ሐስቡናላህ ወኒዕመል ወኪል እቺን ሴት ስሟት ለረሱላላህ ቂጤ ይመቻው። ይሄ በሰበሰ ረሱላላህ ማለት ነው። ያቺ ረሱላላህ ማለት ነው። አያችሁ ሙስሊም ስትሆኑ መጀመሪያ ስትገቡ ሲገቡ ስድብ ነው እንተምርበታለን። ይሄ በሰበሰ ሽማግሌሽ ማለት ነው። የቀርናታም ሽማግሌሽ ማለት ነው። ይሄ ሸርሙጣ የሚያራውጥ አይነ ስውሩ ያልቀረው ቆማጣው ያልቀረው ረሱላላህ ማለት ነው። ተግባባን። ክብር ከዚህ ይጀምራል ከዚህ ይጀምራል። ደማስ ለቅሻለሁ ከእንግዲህ በኋላ የጀማ ሙስሊም ሰላም አለይኩም አክባርኩም አና ማውጉ ደብል ዱባይ በጣም ትንጫጫላችሁ በጣም ትንጫጫላችሁ። መጀመሪያ መብትና ግዴታ በደንብ ወቁ ሙስሊሞች ኦኬ። የእናንተ እኛ ታማልደናል ጌታችን የመዳነታችን እናት ናት ያልናት ከፍ ዝቅ ስታደርጉ እቺ ካናዳ ላይ ነጭ የሚሸናባት አሳማ ከሚበላ ጋር የምትተኛ ሴት ምጣዋ የሚያጫውታት የኛን በአደባባይ መስቀል ስትበጥሱ ስዕል አድኖ ስትቀዱ የናንተ ምጣዋዎች ናቸው። ኡስታዝ የተባሉ አራሞች የቲክታክ አራሞች ዝም ብለናቸዋል። ምክንያቱም በእምነት ነገር ስለማንፈልግ ማለት ነው። ኦኬ የኛ የምናመልከው እኛ ኦኬ እኛ ታማልደናል ጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ናት። ኦኬ እናንተ ኡስታዝ ተነካ ማነው ስሙ ይሄ ማን ነው ይሄ ሶያችሁ ረሱላላህ ተነካ ብላችሁ አበ ስለዛ ፍትህኛ ምን ጠይቃል? ረሱ መሐመድ የ9 አመት ልጅ ለአቅመ አዳም ያልደረሰች ጋር ግንኙነት ስላደረገ ከ11 ሴቶች ጋራ ባንድ ለሊት 11 ሴቶችን ስለተገናኘ ፍትህን ጠይቃለን። ፍትህ ለሴቶች ለ11 ሴቶች ፍትህን ጠይቃለን። ለ9 አመቷ ጫግላ ፍትህን ጠይቃለን። መልስ ነው አይደለ? አዎ መከባበር ከራስ ይጀምራል። ምንኛውንም እመኑኝ እቺታችን የተዋህዶ ልጅ ጥያቄ ጠይቃለች። ቁርአኑ ላይ ተጻፈው እነሱ ማርያም አታማልድ ማርያም ሰው ናት ኢየሱስ ክርስቶስ ይሸናል ይጸዳዳል እያሉ ሲናገሩኛም ነው ነብዩ መሐመድ ወይም ረሱላላህ የሚሉት በቁርአናቸው ላይ ተጻፈ 11 ሚስቶች ናት ባንድ ምሽት ባንድ ለሊት ከ11 ሴቶች ጋር ተገናኝቷል ይላል ቁርአናቸው ላይ። ስለዛ የነሱን እምነት ከፍ ያደረጉ የኛን እምነት ዝቅ የሚያደርጉ ከሆነ እኛም የተዋህዶ ልጆች ጫፍ እስከ ጫፍ መነሳት አለብን። አው ኦርቶዶክስ ናት ናት ይነሱባታል። እኛ ግን ልጆቿ ቀኝን ሲመታ ግራህን ስጥያል ጭራሽ ማላገጥ ሽንታቸውን በመስቀላችን ላይ መሽናት አምጥተዋል። መነገር አለባቸው። ድምጽ ነውናት ለህታችን በቃ እንበል የሙስሊም ይወርቶ የሙስሊም የኢትዮጵያን ሙስሊም በቃ እንበላቸው። አለ የተዋዶ ልጅ የለም አንቺ ግዚህ ምን ትርብለሽ ያንቺን ጥፋት ለመሸማፈን እሷን እያልሽ ነው ያንቺ ነው ጥፋቱ። ዮኒ ልጅቷ አልሸፈነ
አንድ ጊዜ ባሮኒ ራስ ከሰከናል ማለት አንድ ማሽፈነ እሷ ማለት ታለች ያለቻለችው አሲያስ ማለት እኔም ደሞ ሲሰራ ሌላ ተናግራለች ለማምለት አይደለም ይሄን መልሽ እሷ ይውልሽ አማልክትም ማለች ምንም ማለት ወይ ሌሎቻቸው ልጨርስ መልሽ አይሄ እሷ አማልክትም ማለች ምንም ማለት ተፈጻሚ አይደለም በመጀመሪያ ከሆነ ማለት ነው አማልክት ካለች አማልክት ካለች አማልክት ያልሽው ተሳስተሻል አማልክት የለንምኛ አማልክት ማለት ጥንቁልና ነው በአዳም ልኮ ነው ብሎ ማስተማር ያባት ሁለተኛ ስለ አድኖ ከተናገረች ስለ አድኖ ማለት ይሄ ነው ይሄ ነው ይሄ ነው ብሎ መዘርዘር ሁለተኛ ሶስተኛው ካልሆነም እንኳን ነብዩ መሐመድ ለኛ አናምነውም ቁርአንን አናምንም ብለሽ ብትናገሪ ሶስተኛ ሶስት ነገሮች አሉ። አንቺ ግን እርሹ እነዚህን ሁሉ ተተሽ ኖ ይሉዋት እናንተ መታመልኩት እናንተ መታመልኩት ደፋሪ ነው ሴሰኛ ነው ይያልሽ ነው ይገባሽ እይ ምኑን ነው ያስተማርሽ እስቲ ንገሪ ምኑን ነው ያስተማርሽ እሱ ጥፋት አለውና ስድብ አይደለም ከሆነ እሺ ቆይ አንዴ ልጨርስ ባቢ ማለት አይደለም ሸካ አንተ ያመንካለው ተረጋጋ ልጅ አልካለው ነገርኩ እኔ እንደ አንድ ግለሰብ ነው ማወራው በመለሽው መልስ በተሳሳተ መንገድ የገለሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም ስህተት ነበር ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው የግለሰብ ሐሳብን ንግግርሽን ላከብር እችላለሁ እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስጥ እውነት ነው በቃ የተጠየቀው ሌላ የመጣንበት መስመር ሌላ አሁን ማሞ ሌላ መታወቂያ ሌላ ነው የሆነው ሰንበድ የሆነ ነገር ስለተነሳ ለዛ የሚመጣጥን ምን እንከል ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን ጣቢ ማላቀው መላከ መንክራት እዚህ ጋር አሉ እሳቸውን ሰምቼ ማለት ምን ማድረግ እንዳለብን በትቺ እህቴ እኔ እንዳንዶ እንድምም ነግርሽ እምነታችን የተሻለ መናደርገው በመከባበር በመዋደድ ልዩነትን በማጥበብና እውነት አሉን በመናገር እንጂ መልስ በመመለስ አይደለም እኔ ይሄ የግሌ አስተሳሰብ ነው አባታችን ረጅም ሰዓት ቆጭ ብለዋል እሳቸው እንዲያወሩ እድል እሰጣለሁ ሁላችሁንም በኩል ፍቅር ወዳችኋለሁ ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ ነገር ግን በተሳሳተ መንገድ እንድትሄጂብኝ አልፈልግም እንዳንዶ እንድምም ነግርሽ ቃሎቹን ብንማማር መልካም ነገሮችን እኛው ያወራን ብንመጣ ይሻላል ለሰዎች ከምንመለስ ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል እነዚህ አይነት መልሶች ደግሞ ቦታቸው አይደሉም ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተክርስቲያንም አለንና የሰዎች ላይ ሄደን ለማማሳከር ምን ሄደው ነገር ብንተው ጥሩ ነው እንድንመልስ ተገደናል ለማንኛውም እኔ ማንተ ማንዴ ተዋህዶ ልጅ ነን ስለነበረ ብዙ ነገርን ብለሃል እንዳንድ ወንድም የነካ አመሰግናለሁ ተገደናል በይ ተገደጀለው በይ አንኛ አላልማ አስጨርሰኝ በመሃል አትከጭናኛ አስጨርሰኝ እባክሽ እኛን አትክተቺ አንቺ ነሽ በለሽ አንተ ላትገባትላ አውሮፓ ነህ ያለው የለም ኦኬ ሌላ ሷል እንደ ተገደናል አትበያኛ ይሁን በቃ ከኔ ጋር እናቁምና አባታችን አትጨምሪኝ እኔንም ባቢንም ሌላ ጨምሪ አባታችን ፍርዱ ይሁን ባቢ ነገራት የሚገባት ራሷን ወክላት ምን መሰለ አስኪኝ እኛን አስከቡን እስቲ ከዚህ በኋላ ካንተ ጋር ማውራት አልችልም ዮኒ ምክንያቱም ዮኒ አስጨርስ በመሃል እኔ አንዴ አውርቼ አባታችን ወላማንኛውም አንዴ እኛት በያ እኔን አትወኪኝም አንቺ እኛት በይ ተገደናል አትበይ እኛን አትወኪም ራስሽን በይ አልወክልህም እኔ ዮኒ ይሄን ማለት መጣ ነው ያርልኝ ሰራው ሲጀመር እኛ ተገደናል አባታችን ተገደናል ስትይ የተዋዱ ልጅ አንደገልን ጋር እኔ የክርስቲያናዊ ግዴታ ስላለብኝ እንጂ ሰራውት አንተን ወይ ፓፒ ወንትናም ብዬ አይደለም አሰላሙ አለይኩም ያ ጀማ እንግዲህ ይሄን ሰው እንደሚታወቀው ረሱልን ተሳደበች በሚል ያንዲ ልጅን ለማስያዝ ችክም ቁልቁል እየተባለ ነው ግን ነገሩ እንደሌላ ሆኗል ልጅቷ ሰመያዟ በፊት ክርስቲያኖቹ ወሬው እንዲናፈስ አደረጉት ወሬው ተናፈሰ እንዲህ ነው እናንተ አሉ ብዙ አመታቱ ስለእምነት የሚያቀውም በክርስትና ዲያቆን የሆነው የሚያልሆነው ስንት ነው ቀርቻለው ካለው የሙስሊም ልጅ ጋር እየገባ ሲፈላሰፈባቸውም ቆየ ሆኖም ግን አሁን ልጅቷ ደግሞ መታሪፍ ላይ ቁጭ ብላለች አኔ አንድ ክርስቲያን አይቻለሁኝ ሙስሊም ነኝ ብሎ እነሱ ጋር ገብቶ አብሮ የኛን ሰው ሲፈተፍት አው መድሪ ያለ ሲያምታታ ማለት ነው والله العظيم ስለዚህ
እስኪ እንግዲህ ካሁን ምንድነው ዱባይ ያላችሁ ሰዎች ለምን አትተህዟትም ለምን አትጠቁማትም ሎክስ ዱባይ ላይ በሎኬሽን ምን ሆነ በምንም ሆነ ማያዛ ይቻላል እቺ ልጅ እዚህ ቲክቶክ ላይ ለራሱ መጣ የምትቀመቅ ከሆነ ይሄ ቲክቶክ ወይት እንዳለች ማሳወቅ ይችላል እንግዲህ ሀባይቢ እንደሰማችሁት ነው እቺ ሴት የተናገረችው እኔ ዱባይ ነኝ ያለሁት ምንም አታመጡ ሙስሊሞች ያለች ሌላውም ክርስቲያን ወገኖቻችን ወደ ጦርነት እየቀሰቀሰች ነው ዱባይ ላይ ያላችሁ እቺን ሴት ለህግ ማቀረብ አለባችሁ ዝም ማለት የለብንም በጣም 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 ያበዙት ነው አሁን ቀይ መስመር ጥሷል ያቺኛውም ባለፈው የተሰደበችው ወጣ ሚዲያ ላይ ኢትላዩ ሰዎች ታይ አትፍተሻል ሲባል አላጠፋው ይቅርታም አልጠይቅም እሷ ነው መጠየቅ ያለባት የውልች ብዙ ነገር እየተናገረች ነው ያ እቺ ልጅም ዝም ማለት የለብንም ወደ ህግ መቅረብ አለባት በጣም አስቀያሚ የሌለ ነገር ነው የምትናገረው እኛ ኢሳ አለይሂ ሰላም አንሰድብም ኢሳ አለይሂ ሰላም እንደ መልእክተኛ ነው እናከብረዋለን ማርያምንም እናቱን እናከብራለን የሌለን ታሪክ ያመጣችሁ ሙስሊሞች እንደዚህ ናችሁ ሙስሊሞች እኛን አምላክ እንደዚህ ትላላችሁ እኛ በፍጹም እንደዚህ ነገር አንልም ዲናችንም አይፈቅድልንም እንደዚህ አይነት ቃል እንደዚህ አይነት ነገር ለመጠቀም እባካችሁን እንከባበር እባካችሁን እንከባበር እባካችሁን እንከባበር እንከባበር ይሻላል ለዛሬ ነበርን ቆይታ የኔ መስን ነበር በሚቀጥለው እስከምንገኝ ሰላም አለይኩም ወራህመቱላሂ ወበረካቱ እንከባበር